እግዚአብሔር እንደምትወዱ እግዚአብሔር የሚወዳቸው የቅዱስ ቤተክርስቲያን ልጆች እንደምናመሻችሁ እንደምናውላቸው ቸርነት የባህር የሆነ አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን እናመሰግነዋለን። ስሙ የተመሰገነ የተባረከ ይሆን። ዛሬ እንደ እግዚአብሔር ፈቃድ በዚሁ ላይ ከልብ የመነጨ ምስጋናን በማቅረብ ምክንያት በማድረግ የሚያመሰግን ልብ በሚል ርዕስ ለመወያየት እንሞክራለን። የሚያመሰግን ልብ ወይም ልባዊ ምስጋና እናያለን። መነሻ ጥቅሳችን የሚሆነው መዝሙረ ዳዊት መዝሙር 33 ቁጥር 1-4 ይሆናል። በአምላክ ዳዊት ሲናገር በዚህ በመዝሙረ ዳዊት ምዕራፍ 33 ላይ ቁጥር 4 ላይ እንዲህ ይለናል። ጻድቅ ሆይ በእግዚአብሔር ደስ ይበላችሁ፣ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ለቅኖች ምስጋና ይገባል፣ እግዚአብሔርን በመሰንቆ አመስግኑ። አስሩ አውታርም ባለው በበገና ዘምሩለት፣ አዲስ ቅኔም ተቀኙለት፣ በእልልታም መልካም ዝማሬም ዘምሩ። የእግዚአብሔር ቃል ቅን ነውና ስራውንም ሁሉ በእውነት በእምነት ነውና እያለ ይመክረናል። ጻድቃን ደጋግ ሰዎች፣ እናንተ የእግዚአብሔር ሰዎች ሆይ በእግዚአብሔር ደስ ይበላችሁ፣ ለቀኖችን ምስጋና ይገባል። እግዚአብሔርም በመስቀም በመሰንቆ አመስግኑት፣ አስር አውታርም ባለው በበገና ዘምሩለት፣ አዲስ ቅኔ ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ። የእግዚአብሔር ቃል ቅን ነውና ስራውንም ሁሉ በእምነት ነውና ብሎ ይመክረናል። እንግዲህ በዚህ ጽንሰ ሐሳብ የምናየው ደጋግ የሆኑ ሰዎች እግዚአብሔርን ማመስገን ባመሰገኑ ጊዜም ደግሞ መልካም ነገር እንደሚያገኘው ማመስገናችን ደግሞ ምስጋናችን ደግሞ ምንም ነገር ባልተከፈለበት በመሰንቆ አስር አውታር ባለው በበገና እንዲያመሰግኑ ሲናገር እናያለን። እግዚአብሔር ምክንያቱም ቅንና መልካም አምላክ ስለሆነ በእምነትም መቅረብ የሚችል ምስጋና ስለሆነ፣ ስለዚህ ከዚህ ጋር የምናየው ከልብ የመነጨ የምስጋናን ነገሮች ማየት እንጀምራለን። የዚህ ትምህርት ዋና ዓላማን ለማንሳት እግዚአብሔርን ማመስገን የመላእክትና የድል ባለቤት የሆነችው የቤተ ክርስቲያን ትልቅ ስራዋ ነው። መላእክትም የተፈጠሩት ሊያመሰግኑ ነው። የሰው ልጅም የተፈጠረው ሊያመሰግን ነው። እግዚአብሔርን ሊያመሰግን ደግሞ እውነተኛ የሆነችው የድል ባለቤት የሆነችው አምላካችን ኢየሱስ ክርስቶስ የመሰረታት ቅድስት ቤተክርስቲያን ትልቁ ስራዋ ማመስገን። የዚህ ትምህርት ዓላማም ቸር አምላካችን በማመስገን የመላእክትና የቤተ ክርስቲያን ተቀዳሚ ስራን ለማካፈል ምን ማድረግ እንዳለብን መጠቆም ነው ዋናው ዓላማው የዚህ ትምህርት። ለመግቢያ ምስጋና የሚለውን ይህንን በአማርኛ የምናገኘውን ወይም ደግሞ በግዕዝ ውዳሴ ብለን የምናገኘውን ምስጋና የሚለውን ቃል በግሪክኛው ዳክሶሎጂ ሲባል ይኸውም ከሁለት ቃል የተገናኘ ነው። ዳክሶሎጂ የተባለው ከሁለት ቃል ተጣምሮ የተገኘ ነው። ዳክሳ ማለት አንደኛው ዳክሳ የሚለው ምስጋና፣ ውዳሴ ወይም ክብር ማለት ሲሆን ሌጎ ደግሞ ማለት መናገር ወይም ደግሞ ቃል መሆኑን እንመለከታለን። ስለዚህ ዳክሶሎጂ በመሰረታዊ ትርጉሙ ምስጋናዎችን ለእግዚአብሔር በንግግር በቃልም ይሆን በተግባር ማቅረብ ማለት እንደሆነ መረዳት እንችላለን። በተለይም በዚህ በኦርቶዶክሱ ዓለም ላይ በደንብ ይህንን ቃል መረዳት እንችላለን። ውዳሴ በዋነኛነት ማመስገንን ያካትታል። ማወደስ የከንቱን ሳይሆን እውነተኛውን ውዳሴ ልባዊ ምስጋናን ነው አሁን እየተነጋገርን ያለ ነው። ውዳሴ በዋናነት ምስጋናን ነው የሚመለከተው። ክርስቲያኖች እንደመሆናችን የምስጋና ህይወት እንዲኖረን መጽሐፍ ቅዱስ በደንብ ያስረዳናል። ለዚህም ዕብራውያን ምዕራፍ 13 ቁጥር 15 ላይ እንዲህ ይለናል ቅዱስ ጳውሎስ፣ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት እያለ ይነግረናል። እንግዲህ ልባም ቅዱስ ጳውሎስ ብርሃን ዓለም ቅዱስ ጳውሎስ ሲመግረን እንግዲህ ዘወትር ነው የሚለው ሳናቋርጥ ዘወትር ለእግዚአብሔር የምስጋና መስዋዕትነት። ምስጋና ከመስዋዕትነት ጋር አብሮ ነው የተያያዘው። ምክንያቱም በዓለም ላይ እግዚአብሔርን ለማመስገን በጣም ብዙ ጋሬጣ የሚፈጥሩ ነገሮች አሉ። እነሱን ሁሉ አልፎ ይዞ ነው እግዚአብሔርን ማመስገን። ስለዚህ የምስጋና መስዋዕትነት ማለትም ለስሙ የሚመሰክሩ የከንፈሮች ፍሬ በእርሱ እናቀርብለት ብሎ
አንደበታችን ከልባችን ጋር ከንፈሮቻችን ከልባችን ጋር የተያያዙ ልባዊ ምስጋና ማቅረብ እንዳለብን ይነግረናል። ልበ አምላክ ዳዊት ደግሞ በመዝሙር 34 ቁጥር 1 ላይ እግዚአብሔርን ሁልጊዜ እባርከዋለሁ ምስጋናውንም ዘወትር በአፌ ነው ብሎ ቅዱስ ጳውሎስ ተጻፈ ጽሑፍ ጋር የተባበረ የሆነ ቃል እንመለከታለን። ሁልጊዜ ነው የሚለው፣ ዘወትር እግዚአብሔርን አመሰግነዋለሁ ምስጋናዬም ዘወትር በአፌ ላይ ነው፣ ከአፌ ቀምቶ አይቀርም፣ በልቤ ውስጥ ያለ በአንደበቴ ሁሌ የሚናገረው ነው፣ የማስቀረው ነገር የለም ብሎ ቅዱስ መጽሐፍ እንግዲህ ዘወትር ክርስቲያኖች ማመስገን እንዳለባቸው ያስቀምጣል። እንግዲህ ስለ ምስጋና ስናነሳ በሰፊው ማየት የምንችላቸው ነጥቦች ምንድን ናቸው? አብዛኛውም በቤተ ክርስቲያን ውስጥ የማህበር ጸሎት አለ። የግል ጸሎቶችንም በምናደርስበት ጊዜ ጸሎት ራሱ ልመና ነው። ልመናው ደግሞ የጸሎቱ ልመና ተብሎ የተገለጸው ጩኸት ወይም ልመናው ሶስት የሆኑ አበይት ነገሮች አሉት። የመጀመሪያው ክፍል ምስጋናን ያጠቃልላል። ማመስገንን ጨለማውን ገፎ ብርሃን ለሰጠን ወይ ደግሞ ከብርሃኑ ወደ ጨለማው የምናርፍበት እረፍትን ስለሰጠን፣ ጤናን የምንፈልገውን ነገር ስለሰጠን መጀመሪያ ማመስገን እንጀምራለን። ለሰጠን አምላክ ለፈጠረን አምላክ። የማዕከላዊ ክፍል ደግሞ የምንፈልጋቸውን ነገሮች የምንጠይቅበት ነው። ሁለተኛው ክፍል የምንፈልገውን የዕለት እንጀራችንን ስጠን ዛሬ፣ ለምሳሌ ይህ እንዲህ አይነቱ ጸሎት የምንጸልይበት የጎደለውን ነገር እንዲሞላልን የሞላው ነገር ደግሞ እሱን እንዲያመሰግን የምናደርግበት። የመጨረሻው ይሄ ከሆነ በኋላ በምስጋና የጀመርነው በልመና ከማዕከላዊ ቦታ ላይ በሁለተኛ የቀጠለው በመጨረሻው ሰዓት ላይ ግን በመደምደም ነው። መንግስትን ያንተ ናትና ክብር ምስጋና ለአንተ ይሁን ብለን በምስጋና እናጠቃለን። ስለዚህ የጸሎት ትልቁን ክፍል የሚይዘው በአብዛኛው ምስጋና እንደሆነ መረዳት እንችላለን። ከዚህ ተነስተ አመስጋኝ የሆኑ ሰዎች በመጽሐፍ ቅዱስ ምን ይመስላሉ ብለን ካየን በመጽሐፍ ቅዱስ ውስጥ በጣም አመስጋኝ ከሆኑ ሰዎች መካከል አንዳንዶቹ ብዙ መከራን የደረሰባቸው ናቸው። ምስጋና ባለበት ጊዜ ቅዱስ ጳውሎስ ይገልጽልን ምስጋና ባለበት መስዋዕትነት ነው የሚለው። ምስጋና ያለበት መስዋዕትነትን አቅርቦ መከራ አለበት ማለት ነው። ስናመሰግን ዓለም እኔን አመስግኑኝ ነው የሚለው፣ ወይም ሰው ሰውኛውን የሆነ የምስጋና ከንቱ ውዳሴው እንድናቀርብ ይላል። እግዚአብሔር ስለፈጠረን ስላደረገልን ልባዊ ምጸት የሌለበት ልባዊ ምስጋና ስናቀርብ ግን ብዙ መስዋዕትነት የሚጠይቁ ነገሮች ነው። ጊዜ በራሱ አንድ ነው፣ መስዋዕትነት ይጠይቃል። በምንጸልይበት ምስጋና በምናቀርብበት ጊዜ ቸኩለናል፣ ሰዓት ደርሷል፣ የስራ ጊዜያችን ነው ብለን ያንን መስዋዕት ማድረግ በማንችልበት ደረጃ ላይ እንደርሳለን። ስለዚህ ብዙ መከራ ይደርስባቸዋል። ለዚህም እንደው እንደ ምሳሌ ነቢዩ ዕንባቆም በእስራኤል ታሪክ ውስጥ እጅግ አስከፊ ጊዜን ገልጾ ሲናገር እንመለከታለን። መከራዎች እንዳሉ ሲነገር እግዚአብሔርን በማመስገን ሕይወት ውስጥ ብዙ መከራዎች መውጣት መውረድ እንዳለ ነቢዩ ዕንባቆም በእስራኤል ታሪክ ውስጥ ያለውን ገልጾ ሲናገር እናያለን። ዕንባቆም ትንቢተ ዕንባቆም ምዕራፍ 3 ከቁጥር 16 እስከ 19 ላይ ማየት እንችላለን። ይህም ነቢዩ ሲናገር ምን ይላል? ልቤም ደነገጠብኛል፣ ከድምፁም የተነሳ ከንፈሮቼ ተንቀጠቀጡ። እግዚአብሔርን ከማመስገን የተነሳ ወይም በመንቀጥቀጥም ወደ አጥንቶቼ ውስጥ ገባ፣ በስፍራዬም ሆኜ ተናወጥኩኝ። ያንን እግዚአብሔር የሚያደርገውን ለእስራኤል እስራኤል ብዙ በደል በድለው እንደነበረ እናያለን። ስለዚህ እነሱን ከበደል ነፃ በማወጣት ጊዜ እነሱን ተገብቶ ያይቆ መከራን እንደተቀበለ ለጊዜው ሰውነቱ እንደተንቀጠቀጠ እንመለከታለን። የሚያስጨንቁኝን ህዝብ ላይ እስኪመጣ ድረስ የመከራ ቀን ዝም ብዬ እጠብቃለሁ። በሚያስጨንቁኝ ህዝብ ላይ እስኪመጣ ድረስ ያ እግዚአብሔር አምላክ ማለት እስኪመጣ ድረስ እሱ እስኪያድነኝ ድረስ ዝም ብዬ የመከራን ቀን ዝም ብዬ እጠብቃለሁ። በመከራ እንዳለቁ እንመለከታለን። ምንም እንኳን በበለስ ባታፈራ በወይንም ሐረግ ግን ፍሬ ባይገኝ የወይን ስራ ቢጎል እንኳን እርሾችም መብልንን ባይሰጡ በጎችም ከበረቶ ቢጠፉ ላሞችም በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል። ምንም መከራ ቢከበኝ በምድር ላይ ያሉትን ነገሮች ሁሉ የሚያሳጣ መከራ እንኳን ቢገጥመኝ ሁልጊዜ እኔ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን ወደ ኋላ እግሮቼን እንደ ኋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል ብሎ
ምስጋና ያለበትን ነገር እሱ እንደሚያደርግለት ይሄ የምስጋና ባለቤት የሆነው ነብዩ ዕንባቆም አስቀድሞ በመከራ ውስጥ እንኳን ሆኖ ኃይሌ እግዚአብሔር ነው ኃይል ባለቤት አንተ ነህ ይላል ምስጋና ሲያቀርብ እንመለከታለን ዕንባቆም ምዕራፍ 3 ቁጥር 16 19 ሌላው ቅዱስ ዳዊት ነው ዳዊት የዳዊት ህይወት እግዚአብሔርን በማመለክ የማይቋረጥ ምስጋና የተሞላ እንደሆነ በመዝሙሩ በደንብ እንረዳለን ሁልጊዜ እግዚአብሔርን ያመሰግን ነበር ይሁንና ይህም ሆነ ቅዱስ ዳዊት በህይወቱ መውደቅና መነሳት ድካም ነበረው ከድካሙ ደግሞ የሚነሳበት ጊዜ ነበረው እንደዛም ሆኖ ህይወቱ መሰረታዊ በሆነ የምስጋና ቃል የተጠገነ ነበር ሁልጊዜ ሚወድቅም መነሳት የሚችል አምላክ የሚያነሳው አምላክ እንዳለው ስለሚያውቅ ሁልጊዜ ከወደቀበት ብድግ ብሎ ከኃጢአቱ አንስቶ የጽድቅ ነገር እንዲሰራ በአምላኩ ስለሚተማመን ካንደበቱ ምስጋናን የማያቋርጥ እንደነበረ መረዳት እንችላለን። መዝሙሩንም ሲጽፍ አረጋዊ እንደነበረ መጽሐፍ በተለይ የመጽሐፍ ሊቃውንት ይስማማሉ። እግዚአብሔርን በሚያገለግልበት ጊዜ ዳዊት በብዙ አደጋዎችና ችግሮች ውስጥም እንደነበረ መረዳት እንችላለን። ብዙ ፈተናዎች እንደደረሰበት በአምላኩ ቸርነት ለበርካታ ጊዜያት የኃጢአት ጥፋቶችን ሁሉ እንደዳነ ከኃጢአት ጥፋቶች ሁሉ እንደወጣ መረዳት እንችላለን። ምክንያቱም በደል በድሏል እግዚአብሔርን አሳዝኗል በኋላ ደግሞ እንደውም እንደ ነጭ በረዶ አደረገኝ ኃጢአቴንም እጠብልኝ ይላል መዝሙረ ዳዊት መዝሙር 50 ላይ በደንብ እናያለን። እግዚአብሔር መልካም ነገር እንዳደረገ ተስፋዬ ሳይሆን ማን ነው ብሎ ራሱ ተስፋ የሚሆነው እግዚአብሔር መሆኑን በመስጋና ቃል እንዳቀረበ እንመለከታለን። በሕይወት ዘመኑ ቅዱስ ዳዊት እግዚአብሔር እንደባረከውና ያልተጠበቀ እንክብካቤ እንዳልተለየው ባየ ጊዜ እንዲህ ብሎ ሲጸልይ እናያለን። መዝሙረ ዳዊት መዝሙር 71 ቁጥር 4 እስከ 6 አምላኬ ከኃጢአተኛ እጅ ከአመፀኛ ከግፈኞች እጅ አዳነኝ አቤቱ አንተ ተስፋዬ ነህና እግዚአብሔር ሆይ ከታናሽነቴ ጀምረ መታመኛዬ ነህ ከማህፀን ጀምሮ በአንተ ተደገፉ ከእናቴም ሆድ ጀምሮ አንተ መሸሸጊያዬ ነህ ሁልጊዜም ዝማሬ ላንተ ነው ብሎ ይናገር ሁሉን ነገር ላደረግልኝ በጣም በኃጢአተኞች በግፈኞች እጅ ከነዛ እጅ ስላወጣኸኝ ያወጣኸኝ አንተ ነህ ሁልጊዜ አንደበቴ ይዘምርልሃል መሸሸጊያዬም አንተ ነህ ኃይል የሚሰጠኝ አንተ ነህ ሌላው ይቅርና ከእናቴ ማህፀን ጀምሮ አንተ ደገፍከኝ ብሎ የስነ ተፈጥሮውን ነገር ሁሉ ሲናገር እንመለከታለን። ስለዚህ ላንተ ምስጋናዬን አቀርባለሁ ዘወትርም ዝማሬን ላንተ አቀርባለሁ በማለት በመከራ ውስጥ እንኳን ቢያልፍ ምስጋና ያልተለየው እንደነበር ቅን ሰው እንደነበረ መረዳት እንችላለን። የተደረገለትን ሁሉ ሲያስብ ቅዱስ ዳዊት በዚህ ከፊቱ የበለጠ እግዚአብሔርን ለማመስገን እንደወሰነ እንመለከታለን። በደል በዝቶበት እግዚአብሔር ከበደል አንስቶ ከኃጢአት ወደ ጽድቅ አንስቶ ከወሰደው በኋላ የተደረገለትን የምህረት ነገሮች ሁሉ በመመልከት ዳዊት ሁልጊዜ በፊቱ የበለጠ ማመስገን እንዳለበት ይረዳን እንመለከታለን። መዝሙረ ዳዊት መዝሙር 71 ከቁጥር 14 ላይ እንዲህ ይላል እኔ ግን ሁልጊዜ ተስፋ አደርጋለሁ በምስጋናም ሁሉ ላይ እጨምራለሁ በምስጋና ላይም ምስጋናን እጨምራለሁ ስጠኝ ብቻ ሳይሆን ምስጋናን የሚያስፈልግ አምላክ ነኝና በምስጋናም ላይ ሌላ ተጨማሪ ምስጋናን እጨምራለሁ እያለ ሲናገር እንሰማለን። እንግዲህ እነዚህን ለምሳሌ አድርገን ያነሳቸው የቅዱሳን ደጋግ አባቶች በመከራቸው አሳዛኝ በጣም አደገኛ የሆኑ ነገሮችን ሁሉ ይደርስባቸው እንደነበረ አይተናል። እነዚህ ሰዎች በእውነት በእግዚአብሔር ቸርነት አምነው በእነሱ ላይ የተከሰቱትን መከራዎች ሁሉ ክርስቶስን እንዲመስሉና ከዚህ ዓለም ፈቃድ ሲወጡ ወደ ተሻለ ቦታ ለመሄድ እግዚአብሔር እቅድ ይህ አካል አንዱ አካል እንደሆነ ይረዳሉ። ስለዚህ ሁልጊዜ መከራም ቢደርስባቸው በመከራ ውስጥ ምስጋናን ያበዛሉ። መጸለይ ብቻ አይደለም፣ ሲጸልዩም ልመናም አለ ብለናል። መለመን ብቻም አይደለም፣ ይህንን ጽዋ መከራ ሲደርስ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ተመስገን ብሎ የሚያመሰግኑ ሲያገኙ ብቻ አይደለም የሚያመሰግኑ፣ በመከራ ውስጥ ሳሉ ምስጋና ነው የሚሰጡ። ምክንያቱም በዚህ በመከራ ውስጥ ራሱ እግዚአብሔር ሊያሳልፋቸው የሚችል ሌላ ልዩ እቅድ እንዳለው ስለሚያውቁ ማለት ነው። መከራዎቻቸው ሁሉ የእግዚአብሔር የፍቅሩ ምልክቶች እንደሆኑ አድርገው የሚመለከቱ ናቸው። ይሄው
የደረሰባቸው መከራ ሁሉ ለዛሬ ለምሳሌ ወራዊ በዓሉ ቅዱስ ጊዮርጊስን እንመለከታለን። ቅዱስ ጊዮርጊስ ጽብዙ የሆነ ጸዋትው መከራ ደርሶበታል። አምላኩን በመመስከሩ ምክንያት በዓላውያን ብዙ መከራዎችን ተቀብሏል። ይሄ ግን መከራ እነዚህ የደረሰበት መከራ የእግዚአብሔር ፍቅሩ ምልክቶች እንደሆነ አድርጎ ይቀበላቸው እንደነበረ መረዳት እንችላለን። ስለዚህ የእግዚአብሔር ሰዎች በመከራዎቻቸው ውስጥ ሁሉ ምስጋናን ያዘወትሩ ነበር። ዛሬ ያለን ሰዎች ምን እንመስላለን ብለን መጠየቅ ነው እንግዲህ። ምስጋና ታዲያ እንዴት ይቀርባል? ከቅዱሳን መጻሕፍት ነው የምንነሳው። ምስጋና የምንለው መጸለይ ብቻ አይደለም፣ ማመስገንን መልመድ፣ ከልብ ማመስገንን መልመድ፣ ስለተሰጠንም ብቻ አይደለም፣ ስላልተደረገልንም ነገር ሁሉ ማመስገን። ምናልባት ያልተደረገው ከጥፋት ሊጠብቀን እንደሆነ ይሄን ማሰብ አለብን። እግዚአብሔርን ለማመስገን አራት መሰረታዊ ነገሮችን መታወቅ አለባቸው። እነዚህም አራቱ መሰረታዊ ነገሮች በመዝሙረ ዳዊት መዝሙር 103 ከመጀመሪያዎቹ ከቁጥር 5 ውስጥ የሚጠቀሱ ጥቅሶች ናቸው። የመጀመሪያው ቅዱስ ነውና እግዚአብሔርን ማመስገን ልዩ ነው። በቃ እግዚአብሔር ሁሉን ነገር እኛ እሱ ልዩ ሆኖ የተቀደሰ ልዩ ሆኖ እኛ ልዩ ፍጥረታት አድርጎ የፈጠረ አምላክ ስለሆነ መመስገን አለበት። የመጀመሪያው ምስጋናችን እናቀርበው ለዚህ ነው። ይህም ማለት እግዚአብሔር በተደረገልንም ይሁን ባልተደረገልን ውስጥ በባህሪ አምላክነቱ እጅግ በጣም መልካምና ፍጹም መሆኑን በመግለጽ ምስጋናን ማቅረብ ማለት ነው። ስለተደረገልን ነገር ብቻ አይደለም፣ ስላልተደረገልንም ነገር እግዚአብሔር መልካም፣ ቅን፣ ደግ እንደሆነ አውቁ ዝም ብሎ ማመስገን ማለት ነው። ስጠኝ ብቻ ሳይሆን ስለሰጠኝም ስላደረግ ስለፈጠርከኝ አመሰግናለሁ ብሎ ማቅረብ ማለት ነው። ሁለተኛው መልካም ነገሮችን ስላደረገና ስለሚያደርግ እግዚአብሔር ማመስገን አለብን፣ ልናመሰግነው ይገባዋል። እግዚአብሔር ሶስተኛው እግዚአብሔርን አመስግኑ፣ ምክንያቱም እርሱ ኃጢአታችንን ይቅር የሚል ንጹሕና መልካም ስለሆነ ከእርሱም ጋር ሁሉንም ጋር የሚያስታርቅ ደግሞ ከእሱ ጋር አብረን በህብረት እንድኖር የሚያደርግ አምላክ ስለሆነ መመስገን አለበት። ምስጋና የምናቀርበው አንዱ ይሄ ነው። ሶስተኛው ክፍል እግዚአብሔር ምስጉን ነው፣ ኃጢአትን ይቅር ባይ ነው። ሰዎች ምናልባት ይቅር ቢሉን የተወሰነ ነገር ያስታውሱናል። ይቅር የተባለን ነገር እግዚአብሔር አያስታውስብንም። ይቅር ነው የሚለን ሁሉ ነገር፣ በደላችንን ሁሉ አበሳችንን ሁሉ የሚያጠፋ አምላክ ነው ያለን። ንጹህም ነው፣ ምንም አደፍ ጉድፍ የሌለበት መልካም አምላክ ነው። ስለዚህም ነው ወደ እሱ የሚያቀርበን፣ ወደ እሱ ስለሚያቀርበን እናመሰግነዋለን ደስ ብሎን በመከራ ውስጥ እንኳን ብንኖር እንኳን አይደለም በደስታ ይቅርና። አራት እንዲሁ ደግሞ ሌላው ቀለል ያሉ በሽታዎችም ወይም ገዳይ ወደ ገዳይነት የሚቀየሩበት ጊዜ አለ። ቀለል ያሉ እንደ ጉንፋን የመሰሉ ነገሮች አንዳንዴ ብሰው ተባብሰው እስከ መግደል ድረስ የሚያደርሱበት ጊዜ አለ። ከህመሞቻችን ስለሚፈውሰን እግዚአብሔርን እናመሰግነዋለን። ከምንፈልገው ነገር እንዲያደርሰን ጤናማዎች እንድንሆን እግራችን ሄዶ የምንፈልገውን ነገር እንዲያገኝ፣ እጆቻችን የምንፈልገውን ነገር ሰርተን ለሌሎች ሰዎች እንድንተርፍ የሚያደርገን ህመም ነጻ ስለሚያደርገን ይህን እናገኛለን። ሌላው እግዚአብሔር ከጥፋት ስለጠበቀን እናመሰግነዋል። አንዳንድ ጊዜ ባጭሩ ጥፋት ብለን የምንመለከተው አንዳንድ ጊዜ የማይጠበቁ ምክንያታዊ ያልሆኑ ሳናስባቸው የሚደርሱብን መከራዎች ይኖራሉ። ከነዛ መከራዎች እግዚአብሔር ስለከለለን እናመሰግነዋለን። ከበሽታ ትላልቅ ነገሮች ብቻ ማለት ጥቃቅን ካልጠበቅናቸው ነገሮች ምናልባትም ሰው ተሽከርካሪ የሆኑ መኪናዎችን እየነዳ ባለ ሰዓት ይገጥመው የሚችለውን ነገር እግዚአብሔር ስለጠበቀው እናመሰግናለን፣ ሊያመሰግንም ይገባዋል። እግዚአብሔርን እናመሰግነዋለን። የምናመሰግን ምክንያቱም እኛ በፍጹም ልናስበው ከምንችለው በላይ አፍቃሪና መሐሪ ስለሆነ እግዚአብሔርን የምናመሰግንበት ወይም የምናመሰግንበት ትልቁ ምክንያት እንድናመሰግነው የሚያደርገን እኛ ከምናስበው እሱ ልዩ አፍቃሪና ወዳጅ ስለሆነ እሱን እናመሰግነዋለን። እንለምነዋለን ብቻ አይደለም፣ እናመሰግነዋለን። ፍጹም የሆነ እኛ ሳንወደው እሱ የወደደን፣ እኛ ሳንፈልገው እሱ ፈልጎ መስቀል ላይ ያደረን፣ እኛ ሳንፈልገው እኛ የእኛን ሞት ተሸክሞ እሱ ደሙን ያፈሰሰልን ወደ መቃብር ወርዶ በኋላ ሞታችንን በትንሣኤ የገለጸልን ስለሆነ ፍጹም የሆነውን አምላክ እናመሰግነዋለን። ስናመሰግነው
ከልባችን ነው የምናመሰግነው። ቅዱሳን እንዳመሰግነው እግዚአብሔር እናመሰግነዋለን። እርሱ ይደግፈናል። ምክንያቱም የሚያደርግልንን መልካም ነገሮች ሁሉ በምድር ላይ የምናደርገውን ጉዞ በምናደርገው ጉዞ ነፍሳችን በመልካም ስለሚያጸናል። የህይወት ድካም ወይም በህይወት ውስጥ የሚደርሱትን መራራ ጸዋዎችን ከኛ የሚያስወግድ ስለሆነ አምላካችን እግዚአብሔርን እናመሰግነዋለን። በተለያየ መልኩ የሰው ልጅ በዓለም ላይ ሳለ ጸዋትወ መከራ ያለበት መራራ የሆኑ የመከራ ጸዋዎች አሉ። ይነስም ይብዛም በዚህ ነገር ውስጥ ሁሉም ሰው ያልፋል። በዚህ ጊዜ በሚያልፍበት ጊዜ እነዚህን ነገሮች ዛሬ የከበዱን ነፍስ ሊያጠፉ የደረሱ የጸዋትወ መከራዎችን ነገ ነክቶ መኖር እንደማንችል አድርገን ስንሳትናስበው እስክንረሳው ድረስ ያንን የትላንትናው መከራ እስክንረሳው ድረስ የሚያስወግድልን አምላክ ስለሆነ ፍጹም የሆነ ልባዊ ምስጋና እናቀርብለታለን። እንዲሁም በመከራ ውስጥ ይረዳናልና እግዚአብሔርን በፍጹም እናመሰግናለን። ይህ ቅዱስ ዳዊት ከጠቀሳቸው በመዝሙረ ዳዊት መዝሙር 3 ከቁጥር 5 መዝሙረ ዳዊት መዝሙር 3 103 ከቁጥር 5 ጀምሮ ያሉ ቃላቶች ናቸው። ስለዚህ እናመሰግንባቸው ነገር ስለተደረገልን ብቻ ስለሆነ ስላልተደረገው አንዳንድ ጊዜ ስላልጠበቅነው መከራዎች ስለጠበቀን አላወቅነውም እንደዛ ስለጠበቀን እጅግ እናመሰግነዋለን አምላካችንን። በማጠቃለያ አንዴ እግዚአብሔርን ማመስገን ከጀመርን እምነታችንን ስለእውነት የሚጨምርና አምላካችንን የበለጠ ለማመስገን አቅም በማግኘት ስለቸርነቱ የበለጠ እንድንገነዘብ ያደርገናል። አንድ ጊዜ ማመስገን ስንጀምር የምስጋና ቃላቶች ውበት አላቸው፣ ኃይልም አላቸው። ባመሰግን አይደለም እግዚአብሔር የፈጠረን አምላክ ይቅርና የምናውቃቸው የምንወዳቸውን ሰዎች እንኳን የምስጋና ቃል ስንሰጥ ልባችን በሐሴት በደስታ ይሞላል። ዓለም እርግጥ የምስጋና ቃል ሲሰጡት በዓለም ላይ የምንኖር ወይም የሚፈልገው ውዳሴን ነገር በተሰጠው ቁጥር ሁልጊዜ የሚፈልገው ምስጋናውን ስለሆነ የምስጋናውን ቋንቋ ራሱ ያበላሽብናል፣ ኃይሉን ደስታውን ያደክምብናል። ስለዚህ ብዙ ጊዜ ከመመስገን ራሱ እንድንቆጠብ ከማመስገን ይልቅ መመስገን እንድንመርጥ ያደርገናል የዓለም ቋንቋ። እግዚአብሔርን ስናመሰግን ግን እግዚአብሔር መልካም ነው። ይሄ ብቻ ቃል ይበቃናል። እግዚአብሔር መልካም ነው፣ በመከራ ጊዜ መሸሸጊያ ነው። ይሄ ብቻ ትልቅ ህይወትን የሚሰጥ አምላክ መሆኑን ከተጨነቅንበት ነገሮች ሁሉ ነፃ የሚያደርገን መሆኑን እንረዳለን። ስለዚህ ማመስገን ስንጀምር ያ የምናመሰግንበት ቃል በራሱ ደግሞ የበለጠ ማመስገን እንድንጀምር በማድረግ ቸርነቱን የእግዚአብሔርን ቸርነት የበለጠ እንድንገነዘብ ያደርገናል። ስለዚህ እግዚአብሔርን ማመስገን እንድንችል ስለእውነት በመልካምነቱ ማመንና በፍቅሩ መታመን ይጠበቅብናል። እግዚአብሔር መልካም ነው፣ የፍቅር ባለቤት፣ የፍቅር አምላክ ነው ብለን ካልን በዚህ ሁልጊዜ እያመለክን ምንሄድ ከሆነና በመልካምነቱ እግዚአብሔርን ማመስገን የምንፈልግ ከሆነ ሁሌ በእግዚአብሔር አምላክ በታማኝነቱ መታመን አለብን። በፍጹም ታማኝነቱ መታመን አለብን። እኛ በመልካምነቱ መታመን አለብን። ለማመስገን በቂ የሆነ የደስታ መንፈስ ካልተሰማን ግን ምን እናደርግ ነው? አንዳንድ ጊዜ ለማመስገን ጥሩ የሆነ መንፈስ እንዲሰማን ያስፈልጋል። ለመጸለይ አይምሯችን መካተት አለበት፣ መሰብሰብ አለበት። ይህ ካልሆነ ለምን ብለን ነው የምናቀርበው? ምንድን ነው የምናደርገው ብለን እንጠይቅ እንችላለን። ለማመስገን በቂ የሆነ የደስታ መንፈስ ካልተሰማን ምን ማድረግ አለብን? ይህም ቢሆን ምንም ስሜቱ ባይመጣም ይህም ቢሆን ለማንኛውም ማመስገን አለብን። ዝም ብለን ማመስገን አለብን። ምክንያቱም አስደሳችና የምስጋና ቃላትን መናገር ስንጀምር ስሜታችን ይለወጣል። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ስሜታችንን መቀየር የሚችል ኃይለ ቃላት አሉ። እግዚአብሔር ተስፋዬ ነው፣ እግዚአብሔር ሁሉን ነገር ይሰጠኛል፣ እግዚአብሔር በለመለመ መስክ ያሰማራኛል፣ ሁሉን ነገር ያደርግልኛል፣ እንግዲህ ሁልጊዜ ዘወትር ምስጋናን በአንደበቴ አቀርባለሁ ብለን ስንል ኃይለ ቃሉ በራሱ የውስጣችንን የነበረውን የደካማውን መንፈስ የመቀየር ኃይል አለው። ስለዚህ ስሜታችን መለወጥ ይጀምራል። ዝም ብለን ማመስገን ያለብን አእምሯችን ያንን የምስጋና ቃል መናገር ስንጀምር ቃላቱን አእምሯችን ራሱ መጥቶ መያዝ ይጀምራል፣ መያዝ ማስቀመጥ ይጀምራል። በዚያን ጊዜ ስሜታችን ይቀየራል። ፍጹም የሆነ ስሜት ይቀየራል። ምክንያቱም እኛ ስጋ ብቻ አይደለም፣
ነፍስ የሚባልና መንፈስ የሚባል አካል አለ ያንን ቃላችንን በተናገርን ጊዜ እግዚአብሔርን ኃይል ቃል ምንም ሳናጥፎ በመልካምነት ምንም ነገር ሳይሉ ምንም በመከራ ውስጥ እንኳን ብንኖር አይምሮአችን ቢከፈል የጎደለብን ነገር እንኳን አለ ብለን ይሄን የጎደለን ነገር አልተሟላልንም ብለን እንኳን ብናስብ ዝም ብለን ማመስገን ሲጀምር የጎደለውን ነገር አይደለም እናስበው ምስጋናው የበለጠ እግዚአብሔርን እንድናውቅ ማድረግ ይጀምራል ውበት አለው ኃይል አለው እኛን ማነቃቃት ይጀምራል በማጣታችን እንድንጨነቅ ያደርገናል እንግዲህ ይሄንን ካልን ቅዱስ ጳውሎስ ምስጋናን መስዋዕት ብሎ ቀደም ብሎ እንደገለጸው አይተናል ዕብራውያን ምዕራፍ 13 ላይ የምስጋናን መስዋዕት አቅርቡ አቅርብላለሁ እያለ ሲናገር እንመለከታለን ራሱ ምስጋና መስዋዕት ነው መስዋዕትነት ደግሞ መከራን ወይም ደግሞ መጋደልን ይጠይቃል ቅዱስ ጳውሎስ ምስጋና ብሎ የጠራው ለዚህም እንደሆነ መረዳት እንችላለን መስዋዕት ወይም መስዋዕትነት የምናደርገው ነገር ከተፈጥሯችን ጋር የሚቃረን ሁሉ የሚያካትት ስለሆነ ከባድም ነገር ነው መስዋዕትነትን መክፈል ማለት የመስዋዕትነት ማስቀርብ ራሱ መውደድ ዝም ብሎ መውደድ መስዋዕትነት ነው አለት እየጠላ መውደድ ሰዎችን ዝም ብሎ መውደድ ለመወደድ መቅረብ ሳይሆን ዝም ብሎ መውደድ በራሱ መስዋዕትነትን ነው የሚጠይቀው ምክንያቱም እየጠላ አንድ ጎን አንደኛው እየወደደ ያ መውደድ አንድ ላይ ይሄዳል ተብሎ አይታሰብም ስለዚህ ፈተና አለበት ከባድ ነገር ነው መስዋዕትነት መልካም ነገር ሁሉ በሰማን ወይም በማንሰማበት ወይም በሚያደክም ጊዜ የሚያደክሙ ነገሮች በገጠሙ ጊዜያት እግዚአብሔርን ስለቸርነቱ እንድናመሰግነው ህሊናችንን እናስገድደው መስዋዕትነት እያቀረብን ነው ያለው በጣም ሰው በአለም ላይ በጸብ በክርክር ሰዎች በሚገዳደሉበት ጦር በሚያነሱበት ሰዓት ላይ እግዚአብሔርን በማመስገን ይሄ ሁሉ ሰው ነፍስ እየጠፋ ነው እግዚአብሔር አንተ ስለ የተመሰገነ ይሁን ይሄንን ነገር አንሳና ከህዝቡ ላይ ወይ ከወገኖቹ ላይ አጥፍ በሰላም ቀይረው ለማለት ዝም ብለህ ነው መጸለይ ማመስገን ያለብን ያ ሁሉ ነገር መለወጥ የሚችል አምላክ አለ ስለዚህ ይሄንን ባደረግን ጊዜ የሞቱትን ሰዎች የተጎዱትን ሰዎች ያስተብል ያኔ ምስጋና ቃል ስናቀርብ አይምሯችን በጣም ይፈተነ ውስጥ ነው የሚወድቀው ሰውነንና በሰውኛው ጠባያችን እንሟገታለን ስጋችን ከነፍሳችን ጋር ይሟገታል ስለዚህ ያ መስዋዕትነት ነው ያንን መስዋዕትነት መተግበር እንዳለብን ነው መጽሐፍ የሚነግረን ስለዚህ ልክ እንደ ጸሎት ወይም መጽሐፍ ቅዱስን እንደምናነበው እግዚአብሔርን ማመስገን ለእግዚአብሔር ምስጋናን ማቅረብ በራሱ ስርዓት ያለው መስዋዕትነት የሚከፈልለት መሆኑን ነው የምንረዳው ስንጸልይ እያመሰገንን ነው የምንጀምረው በሰላም መልካሙን ነገር እንደሰጠኝ አመሰግናለሁ ብለን ነው ሌላ የምንፈልገውን ነገር የምንጠይቀው እንጂ ጥያቄው ሁሉ ባለበት ተንደርድረን ሄደን ይህንን ነገር ካላደረክልኝ ይህንን ካልሆነ ብለን የምንጠይቀው አይደለም ይህ ሁሉ ሰው የእጁ ፍጥረት ነው እሱ ማዳን የሚችለው አምላክ ነው በሰው ልጆች የፍቅር ማጣት ምክንያት ጦር በጦር እየተነሳ ሰዎች ይገዳደሉ ሁሉን ነገር ማድረግ የሚችል አምላክ ታሪክን መቀየር የሚችል ነው ጸብን ወደ መልካም ወደ ፍቅር መቀየር የሚችል አምላክ ነው እኛ ግን አሁን በዚህ በመስዋዕትነት ምስጋና መገለጽ እንጀምር ታሪክን መቀየር ይችላል አይደለም ሌሎች ሰዎችን ሰው የሚገዳደለው እኛ ራሳችን ጦርነት ውስጥ ነው ያለነው ሰውነታችን ጦርነት ውስጥ ነው ያለነው የመጋደል ህይወት ውስጥ ነው ያለነው ስጋችን መብላት መጠጣት ትፈልጋለች ማግኘት መደነቅ ትፈልጋለች የተለያየ ቁሳዊ ነገር ትፈልጋለች ነፍስ ግን ይሄ ያረጋታል ነፍስ የሚያረጋት ሁልጊዜ ከእግዚአብሔር ጋር መኖር ህብረትን መመስረት ነው የምትፈልገው የጦር አውድማ ውስጥ ነው ያለው ሁለቱ የሚስተማን ስሜት በጦር አውድማ ውስጥ የሚያሸንፈው በልጦ ወደ እግዚአብሔር ይቀርባል ወይ ደግሞ ወደ ዓለም ይቀርባል ማለት ስለዚህ እግዚአብሔር ሰዎች ወደ እግዚአብሔር ለመቅረብ ሁልጊዜ ተጋድሏችንን ማሳለፍ አለብን አይ እኔ አይሙሬ አልተሰበሰበም አላመሰግንም የምንልበት ጊዜ መቆም አለበት ጸሎት መቆም አልቻልኩም አልተሰበሰብኩም የጸሎተ ማርያምን ሳደርስ ይሁን አቡነ ዘበሰማያትም ስደግ ከመቼው ደግሜው እዚህ እንደደረስኩ አላውቅም ዝም ብለን ነው መጸለይ ያለብን ይሄንን ለማስተው ርኩስ መንፈስ የማያደርገው ነገር የለም ህሊናችን ይሰርቃል የምንፈልገውን ነገር ያሳጣል ዝም ብለን ግን በጸለይን ጊዜ ቃል እግዚአብሔር ነው ያንን አጋንንት መንፈስ ማራቅ የምንችልበት የምስጋናን ቃል መስጠት የሚችል አምላክ እግዚአብሔር ከዛው ከምንጸለይበት ኃይልን እናገኛለን ስለዚህ የምስጋና እውነተኛ የሆነ ከልብ የመነጨ ምስጋና ማለት
ይህን እንደሆነ እናውቃለን። እግዚአብሔር ኃይል ውስጥ በሁሉ ሁላችንም ያድለን። ለነበረን ጊዜ ስሙ የተመሰገነ ይሁን። ከዚህ ይቆያል።